रामतोल। दिखता है यारा मैं क्या करूं, तुझ में रब दिखता है यारा मैं क्या करूं, सजदे सर झुकता है यारा मैं क्या करूं, तुझ में ቦስ ከስተመሮቹ ምንም ሳይጠጡ የሚሄዱት እናንተ አሸታሸት ስለማታደርጓቸው ነው ብሎ አትለኝም ቦስ? እንደዛ ብሎ ስማችንን አጠፉት። እስኪ ማለልኝ። ቆይ እጄ መምታቱ ቆያትን ሰፍሰፍ አይደለም ማሸት ፍትግ ከማድረጋችን የተነሳ የህፃን ልጅ ጭንቅላት የሚያካክል የጭቃብ እየሰራን አይደል የምንልካቸው እነዚህ ሁለት አቢሶች? አዎ ቦስ፣ ከፈለክ ለምስክርነት የጭቃብዩን ማሳየት እንችላለን። ስመይ መጣችልሽ ደግሞ አፍሽ ተፈታ። ሰላምዬ፣ አንቺን አቅሻለሁ። ታታሪ ሰራተኛ ነሽ። ወይኔ ጉዴ! ሽኮረያ ሽኮር የለለ ሶፍክረን ፍክረ አንለ ወደ ቀብና ከንዋል ይገለ